Ballagrit. Miski betam internet adamajnet bezalay funny net caring net betam ichu tarish naw desiral betam best times you my anomaly and I'd choose you in 100 lifetimes I'd choose you gilt ተጫዋች ደስ የምትል ልጅ ነች find you and I'd say I do for the rest of my life with all that I have የሰርጉ ሽርጉድ በጣም አድካሚ ነው በተለይ ወጪው በጣም when the sky is falling I promise you I'm all in no turning back ረጅም ሪሌሽንሺፕ ኖሮኛል ናምስ ከበጣም ጓደኛዬ ስለነበረች ሲጣሉ ሲታረቁ በጣም ብዙ ስትራግል አርገው ነው እዚህ ደረስትና የሆነ እንዴት ነው የሰው ልጅ ምን ያህል ሪሌሽንሺፕ ላይ ሆኖ ምን ያህል ፈተና እንዳለው አሳይቶኛል ብዙ ትምህርቶች እንዳለው ሌሎች ነገሮች ነገሮቻቸውን ሶልቭ ሲያደርጉ ምናምን ተወስዳለህ This is more than just a wedding This is etched into eternity With our union we will Move mountains we will Live on our knees Cause he ሁለት ሪሌሽንሺፕ እንማረው በጣም መጽናት መዋደድና አንድ መሆንን ከነሱ ተምረው ማለት በሪሌሽንሺፕ ብዙ አመታቸው ስለሆነ በዛው ሁሉ መዋደድና አንድነትን አይችልባቸው ምስጉር ማጋት በሚኪ ነው እንዴ ጥሩ ወንድሞች ነው እና ጥሩ ወደግናቸው በጣም ደግ የዋ ለራሱ መኖር የማይችል ለሰው ነው በጣም ደግ በጣም በመልካምነት ነው የምናቆም እንጂ and we will when the sky turns black and he comes back riding on the clouds every day ተጫዋች አጥታ በጣም ኮሚትድ ነች ደስ የምትል ልጅ ነች ልጅ እያለች እብድ ቀልቃላ አሁን ተረጋግታለች ተመስገን በሁለት አይነት ስሜት ውስጥ ሆኜ ደስ ብሎኝ ከሚኪ ጋራ በጣም ዲቴይል ስለምንተዋወቅ ረጅም ጊዜ ስለማውቀው በጣም ካይንድ የሆነ ሰው እግዚአብሔር ስለሰጣት በጣም ደስ ስለሚለኝ ስለምታማመንበትም እሰጣለሁ እንግዲህ ምንም ያህል ጊዜ ቢቆይ እንደምትገባ በጣም ምንላች ያለው ሚኪንም እንደዛው እሱም ወንድሜ ማለት ነው በጣም ጥሩ ሰው ነው እኛም ወልደን የኛ ልጆች And I'll say I do for the rest of my life ተጋብተው በዚህ አመት በህይወት አብረው ቆይተው ደስ የሚል እግዚአብሔርን በመፍራት እግዚአብሔር በቤታቸው ሞር እት ኢን ኤቭሪቲንግ ላይ እግዚአብሔር እጅ በይበልጥ ታይቶ ከመጨረሻው አብረው እንዲሆን ረጅም አመት ማለት ነው እግዚአብሔርን የሚፈራ ቤት ይሁን መተሳሰብን መዋደድን አብሮነትን መደጋገፍን
አብሮ ማደግ ጥሩ ፍቅር I choose you.